ሩጫ ቢካሄድ ማን ያሸንፋል? ማን ያሸንፋል? ማን ይወዳደራላችሁኝ? ምን ነው? ጆርን ለምን ልትመረጥ አልቻልክ እንኳን? ጆርን ምን አስበሽ ነው? ሌላ ቀሪ የሆነ የሚጠፋ ሰው አለ? የምትፈልጊው የምታስቢው አንቺ? የተዘጋጀ ሊሞት የተዘጋጀ የምታስቢው ሰው አለ? እኔ የለም። በቃ ታዲያ ጆር ማለት ገዳይ ነው። ማሻሻል ያለባቸው ነገሮች አሉ ያሻሽል። አይ ከሱ ውጭ ማን ሊመረጥ አይችልም። ኖርማሊ በአሁኑ ሁኔታ ባለው ማለት ምን ያሻሽል? ያዋለ ይሄኔ እኮ ምን ያሻሽል? አንተ ምረጥ ብትባል የምትመርጠው ማን ነው? ብልጽግናን እንዴ? ብልጽግና ታዲያ ሌላውን አልመረጥኩ። ለምንድን ነው? ለምሳሌ የነ ጆር ፓርቲ አለ፣ የነ ብርሃኑ ነጋ አለ። እነሱ ለምን አልመረጥክ? ማንም ያሸንፍ ይመስላል ይሄ ምርጫ ቢካሄድ? ምርጫ ቢካሄድ ያው ብቻውን ስለሚወዳደር ብልጽግና ያሸንፋል ብዬ አስባለሁ። ሌሎች እንዴት ብቻውን የሚወዳደረው? ሰላም ጤና ይስጥልኝ። የተወደዳችሁ የእዮሃ ሚዲያ ቤተሰቦች እንዴት ናችሁ? ሳምንታችሁ እንዴት ነበር? ቀናችሁ እንዴት ነበር? ምሽታችሁ እንዴት ነበር? መቼም ማናት ያላችሁ ይሆን ተስፋ አደርጋለሁ። ሊዲያ እባላለሁ። ከዚህ በፊት ሰዎች ምን ይላሉ በሚል ፕሮግራም እንተዋወቃለን ብዬ አስባለሁ። ለማታውቁኝ ደግሞ ሊዲያ እባላለሁ። አሁን ወደ እዮሃ ሚዲያ መጥቻለሁ። ከኔ ጋር ብዙ መንገድ እንደምንጓዝ አልጠራጠርም። የመዝናኛ ፕሮግራሞችን፣ አዳዲስ መረጃዎችን ወደ እናንተ እያደረስኩ ብዙ ጉዞ አንድ ላይ እንቀጥላለን። ለዛሬ እንግዲህ የተወሰኑ ጥያቄዎችን አዘጋጅቻለሁ። የተዘጋጁትን ጥያቄዎች ይዘን በአዲስ አበባ መንገዶች ላይ ዞር ዞር እያለን ሰዎችን እያስቆምን እንጠይቃለን። መልሳቸው ምን ይመስላል የሚለውን አንድ ላይ እናያለን። በዚህ ፕሮግራማችን ላይ እንስቃለን፣ እንጨዋወታለን፣ እንጠያየቃለን፣ መረጃ እንለዋወጣለን፣ የእናንተንም ሀሳብ እንቀበላለን። ሼር ላይክ ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ፣ ሀሳባችሁንም በኮመንት ማካፈል ትችላላችሁ። ለዛሬ ያዘጋጀሁት ጥያቄ የሚሆነው ስለ አዲሱ ምርጫ እንጠይቃለን ማለት ነው። እንግዲህ ሰሞኑን በወጣው መረጃ መሰረት ዶክተር ሊያ ኮሮና ቫይረስ ጥንቃቄ በማድረግ ምርጫው ማካሄድ ይቻላል ብላለች። ስለዚህም ህብረተሰቡ ማንን ይመርጣል? ማን ቢመረጥ ደስ ይለዋል? ማንስ የሚያሸንፍ ይመስለዋል የሚለው እንጠይቋለን። ምን ይመልሱልናል የሚለው አንድ ላይ የምናይ ነው የሚሆነው። እናንተም እየገመታችሁ አብራችሁን ቀጥሉ። ሊዲያ ነኝ። ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ። ማክስ ግን ለምን አላደርጋችሁ? ማክስ ያው ወደ አንቺ ስንመጣ አንቺ ስላደረግሽ አወለቃችሁት። አወለቅ ነው እንጂ ሌላ ነገር የለውም እንጂ ያው የማክስ ተጠቃሚዎች ነው። ተጠቃሚ? አዎ። ተሸካሚ አለ እንዴ? ያው ብዙ ተጠቃሚ ነው ብዬ ነው። ትክክለኛ። ይህ ምርጫ ቢካሄድ እንዳልኩ አሁን የሚያሸንፈው እሱ ነው ብለን የምታምነው ዶክተር አብይ? አዎ። አንተም? አዎ ትክክል። እስቲ ማን ቢገዛ ጥሩ ነው? እናንተስ ምረጡ ብትባሉ የምትመርጡት ማንን ነው? እኔ የምመርጠው ያው አገሪቷን በደንብ በሚመራታል ብዬ በአሁን ሰዓት የማምንበት አንድ አለ ምለው ዶክተር አብይ ነው። ከሱ ንጭ ግን ሌላ ሰው ምለው እስካሁን የለኝም። አዎ። እስቲ ላንተስ ማን ይመስላል አንተ የምትመርጠው? የምመርጠው እኔ እስካሁን አልወሰንኩኝም ለመምረጥ። ኦኬ። ብዙ ቦታ ነህ ማለት ነው? ብዙ ቦታ ነኝ፣ ግን እኔ ብወዳደር የማሸንፍ ይመስለኛል። አንተ ራይት ለህብረተሰቡ ምን ልታረግ ነው? ለህብረተሰቡ ያው ሱቅ ማደል አያቀተኝም ብዬ አስባለሁ። ኮንዶሚኒየም አድላለሁኝ። ያው እንደ ቁልፉ ብዛት ነው፣ ኪሴ ውስጥ ይዤ እንደምዞረው ብዛት አድላለሁኝ። ይሄ ደስ የሚል ነገር ነው። እስቲ አሁን ለምሳሌ ብዙ እንትኖች አሉ፣ ብዙ ፓርቲዎች አሉ የሚወዳደሩ። ኢዜማ አለ፣ ሌሎቹንም እንደዚህ ማንሳት እንችላለን። ለምንድን ነው ሌሎቹን ልትመርጥ ያልቻልከው? አንተ ለምሳሌ እነ ጆዋር አሉ፣ እነ ብርሃኑ ነጋ አሉ። ለምን ይመስላል? ምን አለ መሰለሽ፣ በእኛ ሀገር ላይ አሁን ባየነው በፖለቲካው ዙሪያ የፖለቲካ ፓርቲዎች የያዙት አላማን አይተን ነው የምንደግፋቸውም ልንመርጣቸውም የምንችለው። ሌሎቹ አላማቸው ምንድን ነው? እስካሁን ያየሁት አላማቸው መሰለሽ ይዘው የሚመጡት አይዲያ፣ አሁን እስካሁን የፖለቲካ ፓርቲዎች ይዘው የሚመጣ ህዝብን ከህዝብ የሚያጋጭ አይዲያ ይዘው መጥተው ነው እንመረጥ የሚሉት ያሉት። ስለዚህ እኛ አንመርጥም። እሱን ደግሞ ይህን ደግሞ አልደግፈውምም ለመሰለሽ የብዙ ውልቀትም የተከሰተው በዚህ ምክንያት ነው። እንመረጣለን ብለው አጓጉል ፖለቲከኛ ነን ባዮቹ በፈጠሩት ነገር ህዝብ ለህዝብ ተጋጭቷል፣ ብዙ ንብረት ጠፍቷል፣ ብዙ ህይወት ጠፍቷል አይደል? ስለዚህ ተስፋቸውን ይቁረጡ። ለአንተ አትመርጣቸውም? አንተ አይደለም አደኔው የዶክተር አብይን መደግፍበት አንድ ነገር አለ አይደል? የያዘውን አላማ በማንገብ ነው። ሌሎችም ደግሞ አላማቸውን ቀይረው ለሰላም ለፍቅር የሚመጣ ካለ ማንኛውም ፓርቲ አወዳድሬ ልመርጠው እችላለሁ። አሁን ግን ባየሁትና በሰጠን መስፈርት ላይ ባሟላው መሰረት ብዬ ብለው አብይ ነው። ወደ አንተ ልምጣና አሁን ለሱ እንዳልኩት ብዙ አይነት እንትኖች አሉ፣ ብዙ አይነት ፓርቲዎች አሉ።
እነ ጆዋር ቀደም እንዳነሳውልህ ለምን አንተ አብይ ልትመርጫክ? እነሱ ለምን አልመረጥክም? ያው ነብራኑ ነጋን መምረጥ ማለት ያው ጆዋር አብይ እንደመምረጥ ነው። አብይ መረጥሽ ማለት ብራው ነጋ መረጥሽ ማለት ነው። አብይ ብራው ነጋ ያብይን አሰራር እየደገፈ ነው ግን ምርጫን ይወዳደራል አብይ የተለየ ሐሳብ ያለው አይመስልኝም። አንድ አይነት ይመስላል ለምን አንድ አይነት ካልሆነ ለምን በአንድ አይነት ፓርቲ ሊጠቃለል አልቻለም? የተለያየ የተቃረነ ሐሳብ ቢኖራቸው አይመስልም? ትንሽ የተለየ ነገር ይኖራቸው ይችላል፣ ግን ያው የምታቂው መልአክ ቢገዛሽ አይሻልም ከማታቂው? ጆዋርን ለምን ልትመረጥ አልቻልክ? እንኳን ጆዋርን ምን አስበሽ ነው? ሌላ ቀሪ የሆነ የሚጠፋ ሰው አለ የምትፈልጊው የምታስቢው አንቺ? የተዘጋጀ ሊሞት የተዘጋጀ የምታስቢ ሰው አለ? እኔ የለም። በቃ ታዲያ ጆዋር ማለት ገዳይ ነው። ስለዚህ ለዛ ነው ያልመረጥከው? አልመርጠውምም ብችል ያው ብርሃኑን ነጋና ዶክተር አብይ ተመሳሳይ አብይን ነው መርጠው። በቃ አብይን እመርጣለሁኝ ብያለሁኝ። እንግዲህ አብዬ አብቹ ምርጫው ቢካሄድ ማን መሸነፍ ይመስላል? ማን አለና ተወዳዳሪ? ያው ብልጽግና ብቻ ነው የሚወዳደረው። ያው በርግጥ እንዴት አሉ ሌሎችስ? እንዴ እነማ ያሉት? አረ ያሉት እነሱ እኮ ነን አለ የሚሉት እንጂ እኛ የሉም ባይ ነን። የሉም? እኔ የሉም ባይ ነኝ። ምክንያቱም አንደኛ ፕሮግራማቸውን የሚያስተዋውቅ አላየሁም። አንድ ብቻ ነው ኢዜማ የሚባል ፓርቲ። እሱ ጠንካራ ይመስለኛል። ሌሎች እንኳን አሁን ለምሳሌ ዋልታ ላይ እንደምናያቸው የፖለቲካ ፓርቲዎችን ነጻ ሀሳብ ላይ ካስተዋልሽ፣ አሁን አንድ ፓርቲ አለው ብሎ ያወራው ሰው ያሁን እንጃ እንደሌለ ነው የሚቆጠረው። እኔ ያለ ምርጫ ቦርድ ራሱ እንዴት እንደመዘገቡ ግራ የለም። እና ምናልባት ኢዜማ ስላለ እሱ ተፎካካሪ ይመስለኛል አዲስ አበባ። ስለዚህ ያሸንፋል ብለህ የምታስበው ማን ነው አንተ? ብቻ ወደ ብልጽግና ሚዲያ ላይ ይመስለኛል ያለው ነገር አይደል? ወደዛ ነው ሚዲያ ላይ ያለው ነገር ነው ወይስ እውነታው ነው? ያለው ነገር። እስኪ አንተስ ማን የሚያሸንፍ ይመስላል ይሄ ምርጫ ቢካሄድ? ምርጫ ቢካሄድ ያው ብቻውን ስለሚወዳደር ብልጽግና ያሸንፋል ብዬ አስባለሁ። ሌሎቹ የት ብቻው የሚወዳደረው? ሌሎቹ ታስሯል። ሁሉም ታስሯል። እና ማን ነበሩ ተፎካካሪዎቹ? ታስሯል ብዬ ነው የማስበው። ማን ነበሩ አስታውሰኝ? የታሰሩት እና ማን ነበሩ? ሁሉም ታስሯል ማለት ይችላል እኮ። ስለዚህ ብቻውን ነው የሚወዳደረው። ብልጽግና ያሸንፋል ብቻውን። ራሱን ያሸንፋል። እስቲ ቆይ ምርጫ ይካሄድ ቢባል አንተ ማንን ትመርጣለህ? እኔ የምመርጠው የለም፣ ማንንም አልመርጥም። ማንንም አትመርጥም? ለምን? የሉማ ታስሯል። ስንት ተበብታሽ ነው እንዴ? በላይ ነኝ ግን ታስሯል። እኔ የምመርጣቸው? ኦ አንተ የምትመርጣቸው ታስረዋል። እና ማንን ነበር የምትመርጠው? እና አስፈታቸዋለን ችግር የለም። እና ማንን ነው የምንመርጣቸው? እኔ የምመርጣቸው ያው እኔ ኦፌኮ ነበር የምመርጠው። ኦፌኮ? የኦፌኮ ማን ዋና እንትን ማን ነበር? ዶክተር መረራ መራራ ጉዲና። ፕሮፌሰር መራራ ጉዲና እሳቸው ነው የምትመርጠው? እሳቸው ነው የምመርጠው። ለምን ነበር እነሱን ልትመርጥ ያሰብከው? ለምንድን ነበር? እኔ እንጃ የምመርጣቸው ያው ፊታቸው ስለሚመቸኝ ሳይሆን አቋማቸው። አቋም ብዙ አይነት አቋም አለ። አሁን ለምሳሌ አሁን ሴት ልጅ አቋም ቁመና አይደለም የፖለቲካ አቋማቸው ወይ ሀሳባቸው ይመቸኛል። ስለዚህ እነሱ ነበር የምትመርጠው። ስለታሰሩ ማንን ትመርጣለህ ታዲያ? ስለታሰሩ ማንንም አልመርጥም። ከተወዳደሩ አሁንም እነሱ ነው የምመርጣቸው። ከተወዳደሩ እነሱን ትመርጣለህ? እናቴ ብልጽግና ምን አረገ? ምንም አላረገኝም፣ ግን አቋሙ ይመቸኛል። አቋሙ ይመቸኛል፣ ሀሳባቸው ይመቸኛል። እሺ ወደ አንተ መጣው። እስቲ ምርጫ ቢካሄድና አንተ የምትመርጠው ማንን ነው? ምርጫ ቢካሄድ ግን አይነገርም እኮ። አዎ ግን ለአንተ የሚመስል የምትመርጠው የሚመስል ሀገሬን ይጠቅማታል፣ እኔን ይጠቅመኛል፣ ህዝቡን ይጠቅማል፣ ሀገራችንን በሌላ ሀገሩ ያስተዋውቃል ብለህ የምታስበው? አዎ እኔ ብመርጥ እንደው ባይነገርም ግን ኢዜማን ብመርጥ ይመስለኛል። ኢዜማን ብመርጥ። ለምን? አንደኛ ነገር ኢትዮጵያዊነት ባህሪ ያለው የሚያቀነቅናቸው ነገሮች አገር አቀፍ የሆነ ነገር ነው፣ በአንድ ዙሪያ ላይ ያጠነጠነ ስላልሆነ ለሀገራችን ይጠቅማል ብዬ ማስበው ፕሮግራሙም ጠንከር ያለው እሱ ስለሆነ እሱን ምመርጥ ይመስለኛል። የአሁኑ ላላብህ የአሁኑ በእርግጥ እውነቱን ለመናገር ያው ነው ግልጽ የሆነ አቋም የለውም። ይወላውላል ያው አንድ ቦታ ላይ የረገጠ ነገር ስለሌለው ትክክለኛ ነገሩ ማየት አልተቻለም። ስለዚህ ወደዛ ማደ ላይ ይመስለኛል። እሺ እነሱንስ ትክክለኛ አቋማቸውን ስልጣን ላይ እንደወጡ ትክክለኛ አቋም እንደሚይዙ በምን እርግጠኛ ሆነ ነው? ከሚነግሩሽ በስተቀር ሌላ ነገር እርግጠኛ የምትሆኝባቸው ነገሮች የሉም። ሲሆኑ ታውቂያቸው። አዎ ይሄ ምንም ጥያቄ የለውም። የትኛውም ጠንካራ የትኛውም ፓርቲ ሲመጣ እንዲያረጋለው ይላል ላያረግ የሚችልባቸው ከመውራት ነው የምናውቀው እንጂ ወንበር እኮ መጥፎ ነው። እውነት ወንበር
አንድ ወንበር አስቸጋሪ ነገር ይለ ለዛ ነው ረግጠ ነው ቁጭ ያለው። አንተ ራስህ ድንግጥና ተመራጭ ብትሆን ራስህ አንተ ራስህ የምትቀየር ነው የምትመስለኝ። አይ እኔ እንኳን ለዛ እንዲያበቃኝ አልመኝም። ፖለቲከኛ ሰው መሆን አልፈልግም። እውነት ችግር አለ ፖለቲከኛ? ፖለቲካ ሞ ለኛ ሀገር በጣም አስቸጋሪ ነው። እውነት አንደኛ ከህብረተሰቡ ጋር ተጣጥሞ ለመስራትም ከባድ ነው። የንቃተ ህሊናችንም ትንሽ አስቸጋሪ ስለሆነ እዛ ውስጥ ገብቶ መንቦጫረቅ አስፈላጊ አይመስለኝም። ዝም ብሎ መኖር ነው ብቻ ኖ ከፖለቲከኛ ኦኬ ከነሱ አቋያ መኖር ነው። እውነት የሚመጣውን እየተቀበልን እየታዘብን የሚሄዱን እየረገምን መኖር ነው ይሻል። ምርጫ ቢካሄድ ማን ያሸንፋል? ማን ያሸንፋል? ማን ይወዳደራል አትኝ? ምን ያውን እንዴ ያሉትስ? አይ በቃ ኖርማል ዶክተር አብይ ነው ያሸንፍ የሚችለው። ማንም ያሸንፍ የሚችል አይመስለኝም። ለምን እንደዚህ ልትልቻልክ? ካለው ነገር ሁኔታ ነው ስታያቸው። ሌሎቹ ምንም ሰርቶ የሚያሳምኑ አይመስለኝም። ስለዚህ እሱም ያሸንፍ ነው ይመስለኝ። ዝም ብሎ ነገሮች ሆኑብክ? አዎ እዚህ እሱ ያሸንፋል። አዎ እሱ ያሸንፋል። ይሄ እንጠብቅ። እስቲ አንተስ ማንም ያሸንፍ ይመስላል ምርጫ ቢካሄድ? እንደኔ ምርጫ ለለውጥ ካልሆነ በስተቀር አገሪቷን እየመራ ያለው ፓርቲ በአገሪቷ ሁኔታ አንጻር የተሻለ ነው እያስባለሁ። ዶክተር አብይ የተሻለ ነው? የተሻለ። እሺ እስቲ አንተ ምረጥስ ብትባል ቀድሜ ያልኩህ ማን የሚያሸንፍ ይመስላል ነው። አንተስ ምረጥ ብትባል የራስህ ፍላጎት ማን የምትመርጥ ይመስላል? እሱን አልነግርሽም። ለምን? እኔ ለምሳሌ የራሴን ልንገርህ። እኔ አሁን ዶክተር አብይ ቢመረጥ ደስ ይለኛል፣ እውነት ለመናገር ለራሴ። አሁን እኔም እሱ ቢመረጥ ደስ ይለኛል፣ ግን ኖርማሊ ማሻሻል ያለባቸው ነገሮች አሉ። ያሻሽል። አይ ከሱ ውጭ ማን ሊመረጥ አይችልም። ኖርማሊ በአሁኑ ሁኔታ ባለው ባዶ ሁኔታ ማለት ነው። ምን ያሻሽል? ያዋል ይሄኔ እኮ ምን ያሻሽል? ያው የሚታዩ ነገሮች አሉ። አብዛኛው በብሔር ግጭቱ ነው፣ በሃይማኖት ግጭቱ ምናምን እሱን ነገር ቀድሞ መቅረፍ አለ አይደል? ከሆነ በኋላ ሳይሆን በፊት መፍትሄ ይወሰድ አሪፍ ነው ብያስብ። ቆጣጣረው። አዎ እሱን ነው የምልሽ። አሁንም እየተደረገ አለ ድጋሚ። አሁን የዛን ጊዜ ያየነው አለ፣ አሁንም እየተደረገ ስለሆነ ያንን ነገር ማስቆም። ምርጫው ቢካሄድና እንዳልኩ አንተ ማንን ምርት መርጥ ይመስላል? ለኔ ለሀገሬ ይጠቅማል፣ ለህዝቤ ይጠቅማል፣ ለልጆቼ ይጠቅማል፣ ለምሪቷ ይጠቅማል፣ ወደ ሌላ ሀገርም ጥሩ መማሪያ የሚሆን መሪ ነው ብለህ የምትመርጠው ማንን ይመስላል? ባይ ዘ ወይ በእርግጥ አሁን ላይ መወሰኑ ከባድ ይሆናል። ነገር ግን ከጠየቅሽኝ አይቀር ብሔር ተኮር የሆነ እኔ ፓርቲ አልመርጥም። ስለዚህ ዜግነቴን ነው የማስቀድመው። ስለዚህ ዜጋን ቅድሚያ የሚሰጥ ፓርቲ ካለ ያንን የምመርጥ ነው። እስካሁን የለም፣ ህዝብን የሚያስቀድም የለም። ዜጋ ሁሉም ብሔር ተኮር ብዬ ሁሉም ኢትኒክ ፌዴራሊዝም ስለሆነ ስለዚህ ምርጫው ይሄን መሰረት ያደረገ ነው። ቴርፎር ይሄ አዋጭ አይደለም። እና ኢቭን እኔ ያለሁበት ብሔር እንኳን የሆነ መርጦ ቢያሸንፍ የሆነ ረክቼ የምኖርበት አይደለም። ምክንያቱም ስለዚህ ማንንም ማመን አልቻልም ማለት ነው። ስለዚህ ያ ዜጋ ተኮር የሆነ ፓርቲ ካለ፣ የዛ ማኒፌስቶ ያለው ፓርቲ ካለ ያንን የምመርጥ ይመስለኛል። ፐርሰናል በግምት ደረጃ አንተ የምትገምተው ማንን ነው ነው? በግምት እኔ ምንም ማለታችን ምክንያቱም አሁን ተወዳዳሪ ፓርቲዎች እነማን እንደሆኑ በቅጡ አልታወቅም። ሁለተኛ ደግሞ ነፃ የሆነ ቅስቀሳ ለማድረግ ለምርጫው ወደ ምርጫው የሚያመራ ነገር እየተደረገ ባልሆነበት ኮንዲሽን እኔ አሁን ምንም መገመት አልችልም። ለምሳሌ በኦሮሚያ ብትሄጂ የሌላ ግሩፕ የሆኑትን እንትን ተፎካካሪ ፓርቲዎች እየፈቀዱ አይደለም። ትግራይም እንደዛው ነው። መርጧል እኮ የትግራይ አይ ይሄማ አንኮንስቲቱሽናል ተብሏል። ስለዚህ ስለተባለ ሌላ ምርጫ እጠብቃለሁ። ምርጫ ይካሄዳል፣ ሀገር አቀፍ ነው ምርጫው። ምን ሻሻ በሻሻ ነው የመረጡት ነው ምርጫው? እኔ ፐርሰናሊም አላምንበትም። አይ እኔ የተጭበረበረ ነገር አለ ብዙዎች እንደዛ ብለው ያምናሉ። ምክንያቱም ምርጫ ማለት ምንድን ነው? አንቺ ከአንድ በላይ የሆነ አማራጭ ሲኖርሽ ነው አሉ። ከአንድ በላይ አማራጭ ነው። ይሄ በሌለበት ኮንዲሽን የሚካሄድ ምርጫ አርቲፊሻል እውነት ነው። አሁን አንድ ሰው የሚወዳደር ሰው ሲኖር ምርጫ ይመረጣል። ግን ሳይኖር ከማዕከላዊ መንግስቱ ደግሞ ይሁንታ ውጭ የሆነ ምርጫ ስለሆነ ስለዚህ እንደ ራሴም አልደግፍም። መደገም ሳይሆን አልተካሄደም እንጂ አልተካሄደም ብለን ነው የምናስበው። እስኪ ምርጫ ቢካሄድ የትኛው ፓርቲ የሚያሸንፍ ይመስላል? እንዳንተ እንደኔ አሁን ባለው አገሪቱንም ባለው ነገር አገሪቱ ሰላም ሆና እንድትቀጥል እኔ ብልጽግና ቢያሸንፍ ደስ ይለኛል። ብልጽግና? አዎ። ስለዚህ ምርጫው ቢካሄድም አንተ የምትመርጠው ብልጽግና ነው ማለት ነው? በቃ ሹር። ዶክተር አብይ? አዎ። ይህ ምርጫ ቢካሄድ ማን የሚያሸንፍ ይመስልሻል?
ብዙ ፓርቲዎች አሉ። ለምሳሌ ልክ እንደ ኢዜማ የተለያዩ አይነት እና ማን የሚያሸንፍ ይመስልሻል? ላንቺ እኔ እንጃ፣ እዚህ ጉዳይ ላይ ብዙም አይደለሁ። የሚመስልሽ ማን ይመስልሻል? ያ እንግዲህ አሁን ያለው ይሆናል። አሁን ያለው ማን ነው? ብልጽግና። እሺ፣ አንቺስ ምረጪ ብትባይ፣ አሁን መቼም ከ18 ዓመት በላይ ነሽ የሚል ተስፋ አለኝ። ምረጪ ቢባል ማን ነው የምትመርጪው? ለራስሽ ያው እንዳልኩሽ ብልጽግና ነው ያለው። ብልጽግና ይሆናል ነው? እርግጠኛ ነሽ? ያው ከቅስቀሳ በኋላ የበለጠ እንትን እንላለን በሚለው ብዙ ይቀሰቀሰ ብዙ ያገኛል። በቃ ምርጫ ቢካሄድ ማንም ያሸንፍ ይመስልሻል? ኧረ ይሄ ጥያቄ ለፈኛ ላይ በግምት አብይ ይመስል ወይም ብልጽግና ፓርቲ። እኔ ፓርቲዎቹን ብዙም አላውቃቸውም። የአብይ ፓርቲ ምንድን ነው? ኢህአዴግ ነው። ኢህአዴግ? መልካም። እሺ፣ አንቺስ ማንን ትመርጫለሽ? ምረጪ ብትባይ ማንም ምርጭ ይመስልሻል? ለሀገሬ ይጠቅማል፣ ለህዝብ ይጠቅማል፣ ሌላ ሀገርን ኢትዮጵያን በሰፊ ሁኔታ ያስተዋውቃል የምትዩ ማንን ነው የምትመርጩ? አላቅም ግን ኢህአዴግን። ኢህአዴግን? ኢህአዴግ ማን ነው የሚመራው አሁን? አብይ። አብይ? እስቲ ይሄ ምርጫ ቢካሄድ ለአንተ ማንም የሚያሸንፍ ይመስላል? ምርጫው አሁን ባለው ነባራዊ እንደኔ ጥሩ ነው። አሁን ያለው የያዘው መንግስት መሬት ላይ ያረፉ ነገሮችን ብዙ ነገር ተሰርተዋል። ከወሬ መሬት ላይ ያረፉ ለምሳሌ ብዙ ነገሮች መጥቀስ እንችላለን። አሪፍ ነው ይሄ መንግስት፣ እኔ ጥሩ ነው ነው የምለው። ስለዚህ እሱ አሸንፋል። እሱ ቢሆን ምርጫ ግድ ቢሆን ጥሩ ነው። ለምን ትምህርት ቤት ተከፍቷል። ትምህርት ቤት ተከፍቶ ያለ ምርጫ ያው ተመሳሳይ ናቸው። ህዝቡ ብቻ እንዳይጠጋጋ ነው የሚፈልገው አይደል? አሁን የመጠጋጋት ነገር ስላለ ምርጫ ቢካሄድ አሪፍ ነው። አሪፍ ነው። አዎ። ስለዚህ ማን ያሸንፋል ባንተ እንትን? በእኔ ብልጽግና ነው። ምክንያቱም ሌላን ፓርቲ እኛ ምንም ነገር ያወቅነው ነገር የለም። ስለዚህ ብልጽግና ነው የሚያሸንፈው? አዎ። አንተ ምረጥ ብትባል የምትመርጠው ማን ነው? ብልጽግናን እንዴ? ብልጽግና። ታዲያ ሌላውን አልመረጥኩ ለምንድን ነው? ለምሳሌ የነ ጆሃር ፓርቲ አለ፣ የነ ብርሃኑ ነጋ አለ። እነሱ ለምን አልመረጥክ? እነሱ ምን መሰለሽ፣ አሁን እነ ጆሃር ለምሳሌ እነ ጆሃርን ብሰድሽ ብሄር ከብሄር ስንት ነገር እየተደረገ ነው። እያየሽው ነው አይደለም? አዎ፣ ስንት ነገር እየጠፋ ነው። ስንት ንብረት ስንት ለምሳሌ ሻሸመኔ ማስታወስ እንችላለን። ይሄ የማን ነው? የነ ጆሃር ነው። ስለዚህ ለዛ ነው የማትመርጠው? አዎ፣ መጀመሪያ ሰላም ነው የምንፈልገው። ሰላም እየሰበከ ነው። ስንት ብዙ ነገር አለ እና በዚህ ነው የምትመርጠው። ፓርቲ ብልጽግና ነው? ብልጽግና። አብይን? አብይን። አዎ፣ ሌሎችን ሳይሆን አብይን። አብይን? አዎ፣ ሌሎቹን አካትትም። እሱም ብቻ እዛው ፓርቲ ውስጥ ሌላ ችግር ያለባቸው ሰዎች አሉ ማለት ነው? አለ፣ ይኖራሉ። እንዴት ይጠፋሉ? አሉ። ሁለት ግራቸውን ከሁለት ላይ ከአንዱ ፓርቲና ከአንዱ አድርገው የሚሰሩ ስንት አሉ? ገብቶሻል? እንደ አብይ አይነት ሶስት ሰው ቢኖር አገሪቱ ትቀየራለች በሚል እንትን አለ። ይብዛልን፣ እንደ አብይ ይብዛልን። አዎ፣ እንደ አብይ ይብዛልን። አዎ። መልካም። እስቲ ወደ አንተ መጣውና ይሄ ምርጫ ቢካሄድ ማንም ያሸንፍ ይመስላል? መገመት ይቻላል? ያው ብልጽግና ነው የሚያሸንፈው። አንተ ምረጥ ብትባል የምትመርጠው ማንን ነው? ብልጽግና ነው። ብልጽግና። የተጠያቂዎች መልስ እንደሰማችሁት ነበረ። ሰው የሚፈልገውን አገራዊን ጥሩ ደረጃ ላይ ያደርሳታል ብለው የሚያስቡትን ሰዎች ወይም የፓርቲ መሪዎችን ወይም ፓርቲዎችን መርጠው ነበረ። እንግዲህ ምርጫ ከመካሄዱ በፊት ህብረተሰቡ የሚመርጠውን ሰው በግልጽ ተናግሯል ማለት ነው። እንግዲህ በኔክስት ቪዲዮ የተለያዩ አዝናኝ ጥያቄዎችን ይዘንላችሁ እንመጣለን። ይጠየቅልን ብላችሁ የምታስቡትም ጥያቄ ካለ ኮመንት ላይ ማስቀመጥ ትችላላችሁ። ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ ላይ ከኔ ጋር በድጋሚ እንገናኛለን። መልካም ጊዜ።